እዚህ ጋር ኤሲ ኢንፑት አለ፣ እዚህ ጋር ኤንቲሲ አለ፣ እዚህ ጋር ፊውዝ አለ። እቺ እዚህ ላይ ፉል ብሪጅ ሬክቲፋየር አለ። ይሄ ሜን ፊልተር ካፓሲተር ነው። ይሄ ፓወር ትራንዚስተር ነው። ይሄ ዳዮድ ነው። የካፓሲተር ለዚህ ፓወር አይሲ ፓወር አይሲ ነው። ለዚህ ፓወር አይሲ ቪሲሲ ይሰጣሉ ማለት ነው። ይሄ አውቶ ካፕለሩ ነው። እዚህ ጋር የምታቸው ዳዮዶች ሃይ ፍሪኩዌንሲ ዳዮዶች ናቸው። እነዚህ አውትፑት ካፓሲተር ፊልተር የሚያደርጉ ካፓሲተር ናቸው። ይሄ አውትፑት ቮልቴጅ ነው።